አርዕስተ ዜና። ከፍተኛ መጠን ያለው የአፈር ማዳበሪያ ወደ ሀገር ውስጥ ቢገባም ወደ አርሶ አደሮቹ እየደረሰ አለመሆኑ ተገለጸ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት 11 የምክክር አጀንዳዎችን ለይቶ ለሀገራዊ የምክክር ኮሚሽን አስረከበ። የሚኒስትሮች ምክር ቤት ባካሄደው 32ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ውሳኔ አሳለፈ። ከውጭ በደቡብ ሱዳን ከ7 ሚሊዮን የሚበልጥ ህዝብ ለአስከፊ ረሃብ መጋለጡን የተባበሩት መንግስታት ድርጅት አስታወቀ። ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆያለሁ። ከፍተኛ መጠን ያለው የአፈር ማዳበሪያ ወደ ሀገር ውስጥ ቢገባም ወደ አርሶ አደሮች እየደረሰ አለመሆኑ ተገለጸ። ምንም አይነት የአፈር ማዳበሪያ ያላገኙ አርሶ አደሮች መኖራቸውን በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አረጋግጫለሁ ብሏል። የግብርና ሚኒስቴር በበኩሉ ማዳበሪያው እስከ ዞን መዋቅሮች ድረስ እንዲዳረስ ማድረጉን ገልጾ ችግሩ በታችኛው መዋቅር ላይ ያጋጠመ ነው ሲል ምላሽ ሰጥቷል። አንዱዓለም ተስፋዬ ዝርዝር አለው። በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የ2016 በጀት ዓመት የግብርና ዘርፍ የ9 ወራት የዕቅድ አፈጻጸምን ገምግሟል። ቋሚ ኮሚቴው ከግምገማው ተነስቶ ያዘጋጃቸውን 25 የሚደርሱ ጥያቄዎችንም ለግብርና ሚኒስቴርና ተጠሪ ተቋማት አመራሮች አቅርቧል። በአፈጻጸም ግምገማው ከቀረቡ ጉዳዮች ውስጥ ከፍተኛ ትኩረት የሳቡትና ክርክር የተደረገባቸው የአፈር ማዳበሪያ ስርጭትና የቡና ጉዳይ ናቸው። የአፈር ማዳበሪያ ግዢ ላይ አምና ይቀርብ የነበረው የአቅርቦት ማነስ ጉዳይ ዘንድሮ መፍታቱን ያደነቀው ቋሚ ኮሚቴው በስርጭት ረገድ ግን ክፍተት መኖሩን ጠቁሟል። በ9 ወሩ 15.9 ሚሊዮን ኩንታል ለማሰራጨት ቢታቀድም የተሰራጨው ግን ከ3 ሚሊዮን ኩንታል ያልበለጠ ሆኖ ተገኝቷል። ይህም አርሶ አደሮች ጋር ቅሬታ መፍጠሩን የገለጹት የቋሚ ኮሚቴው አባላት የመስክ ምልከታ ባደረጉበት ወቅት አንድም ኩንታል ማዳበሪያ ያልተሰራጨበት አካባቢ መኖሩን ገልጸዋል። ለአብነት የቀረቡት ደግሞ የአማራ፣ ኦሮሚያና የማዕከላዊ ኢትዮጵያ ክልሎች ናቸው። እስካሁን ተጓጉዞ ወደ ሀገር ውስጥ ያልገባው ማዳበሪያ በምን ፍጥነት ተጓጉዞ ለአርሶ አደሩ ሊደርስ ይችላል? በሀገር ውስጥ የገባውም ቢሆን በልዩ ልዩ ችግሮች ምክንያት በአንዳንድ ዩኒዮኖች፣ ህብረት ስራ ማህበራት በመጋዘን ተቀምጦ የሚገኝ አፈር ማዳበሪያ እንዳለ በመስክ ምልከታ ወቅት ተረጋግጧል። ከዚህ አንጻር እስካሁን ምንም አይነት የአፈር ማዳበሪያ ያልደረሰባቸው አካባቢዎች በጊዜ ለማድረስ ሚኒስቴር መስሪያ ቤቱ ምን አይነት የክትትልና የቁጥጥር ስራዎች እየሰራ እንደሆነ ማብራሪያ ቢሰጥ። በግብርና ሚኒስቴር የኢንቨስትመንትና ግብዓት ዘርፍ ሚኒስትር ዴኤታ ሶፊያ ካሳ በቅድሚያ ምላሽ የሰጡት የአማራ ክልልን በተመለከተ ሲሆን በክልሉ እንዲያውም በመከላከያ እጀባ ጭምር ስርጭቱ እየተከናወነ መሆኑን አንስተዋል። ወረዳዎች አካባቢ ግን ያለው የጸጥታ ሁኔታ እክል መፍጠሩን አልሸሸጉም። የመከላከያ ከፍተኛ ድጋፍ እያደረገ ሹፌሮችን መስዋዕትነት እየከፈሉ ተሽከርካሪዎችም ላይ ጉዳት እየደረሰ ጭምር አርሶ አደሩ ዘንድ ማዳበሪያ መድረስ ስላለበት እየተነጋገር የምንችለውን ያክል እያደረስ ነው። ጠዋት በነበረው ግምገማችን ላይ ጎንደር፣ ምዕራብ ጎንደር፣ ሰሜን ጎንደር ምዕራብ ጎንደር ይቅርታ፣ ለዞኖቹ እጥረት አለ ሲባል ያነሳ ነው ምንድን ነው ስኮርቲንግ ጋፕ ስለነበረ ሹፌሮቹ መሄድ አልቻሉም ነው። 9% 10% ሊኖር ይችላል። ምንም አንድ ኩንታል ማዳበሪያ አልገባም የሚል ግን ትንሽ ለመቀበል ያስቸግረኛል። እንደ ዞን አስገብተን ግን ወደ ወረዳዎች ማድረስ ከጸጥታው ችግር አኳያ በሚፈለገው ልክ ያልደረሰባቸው አካባቢዎች ይኖራሉ። እሱን እንወስዳለን። ማዕከላዊ ኢትዮጵያንና ኦሮሚያ ክልልን በሚመለከት የስርጭት ሂደቱን ሚኒስትር ዴኤታው አስረድተዋል። ማዕከላዊ ኢትዮጵያ ላይ 280 ሺህ ኩንታል አሁን ያልተሰራጨ ማዳበሪያ አለ። የተወሰነው ዩሪያ ነው። የተወሰነው ግን ከክልሉ ጋር ባለን ግምገማ የዘር ወቅት አሁን እየገቡ ያሉ ስላሉ እነሱን ታሳቢ አድርገን እናሰራጫለን ነው። ስርጭቱን አንዱ ወደ ኋላ አስቀርቶት የነበረው ኦሮሚያ ክልል የነበረው የሲስተም መጀመር የተወሰነ ዲል ያርጎት ነበር። አሁን በሁለቱም መንገድ እያስተናገዱ ስለሆነ የዛሬ 2-3 ሳምንት 25%-30% የነበረው የኦሮሚያ ስርጭት አሁን 47% ላይ ደርሷል። ሚኒስቴሩ ሁሉም ቀበሌዎች ላይ በመግባት የማዳበሪያ ስርጭቱን መከታተል እንደማይችል በመግለጽ አንዳንዶቹ ወቀሳዎች ተገቢ አለመሆናቸውንም አስገንዝበዋል። ቡናን በሚመለከት የአውሮፓ ህብረት እገዳ ሊያመጣ የሚችለውን ተጽዕኖ ለመቀነስ ምን እየተሰራ ነው የሚል ጥያቄም በቋሚ ኮሚቴው ቀርቧል። የቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላም ምላሽ ሰጥተውበታል። ህጉ ከጸደቀ ጊዜ ጀምሮ ህጉም ከመጽደቁ በፊት እስከ ቤልጅየም ድረስ ሂደን ያለውን የኢትዮጵያ ነባራዊ ሁኔታ በግልጽ አስረድተን
ይሄ መመሪያ ተግባራዊ ከሆነ እስካተር ዲሆነ የቡና መራረስ ስርዓት ስለሚኖረን ይሄንን ለመተግበር ስለሚያስቸግረን መስተካከል ያሉባቸው ነገሮችን ብለን ግብዓት አቅርበን ነበረ በወቅቱ። ሆኖም አሁንም የዲፕሎማሲ ስራ በክብር ሚኒስቴራችን የተጻፈ በውጭ ጉዳይ ሚኒስቴር በቤልጅየም ኤምባሲያችን በኩል ለአውሮፓ ህብረት የተጻፈ ደብዳቤ አለ። እሱም ከሁለት እና ሶስት ዓመት ተጨማሪ ዓመታት እንዲሰጡን የማድረግ ስራ ተሰርቷል። እሱ እየታየ ያለበት ሁኔታ ነው ያለው። ከዲፕሎማሲያዊ ጥረት በተጨማሪ በሀገር ውስጥ መሰራት የሚገባቸው በደን ጭፍጨፋ የተተከሉ የቡና ተክሎችን የመለየትና ማሳዎችን በዘመናዊ የመረጃ ቋት የማስገባት ስራ እየተሰራ እንደሚገኝም አብራርተዋል። እያንዳንዱ አርሶ አደር ማሳ በጂኦሎኬሽን ሰፖርት መደረግ አለበት። የእነዚህን ማሳዎች ጂኦሎኬሽን ዴታ የመሰብሰብ በእኛ በተቋማችን ደረጃ ደግሞ ሶፍትዌር ዴቨሎፕ አስደርገን እነዚህ መረጃዎች አንድ ቦታ ላይ ወደ አንድ ቋት የማምጣት ስራ በዛ ሰሩ ስራዎች አሉ። በግምገማ መድረኩ ላይ ኢትዮጵያ የጸረ ተባይ መድኃኒት ርጭት የሚያደርጉ 5 አውሮፕላኖች እንዳሏትና ድሮኖችንም ለመግዛት እየተንቀሳቀሰች እንደሆነ የግብርና ሚኒስትሩ ግርማ መንቴ ተናግረዋል። በሀገሪቱ ምስራቃዊ ክፍል ሰራዊቱ ሰላምን ለማስከበር ሲንቀሳቀስ አንዳንድ የወረዳ አመራሮችና ግለሰቦች መረጃ በማሽለክ እንቅፋት እንደሆኑበት የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል የምስራቅ ፈጥኖ ደራሽ ፖሊስ መምሪያ አስታወቀ። የምስራቅ ፈጥኖ ደራሽ ፖሊስ ምክትል መምሪያ ኃላፊ ኮማንደር ታደሰ ሲሳይ ይህን የገለጹት የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ በድሬዳዋ የመስክ ጉብኝቱ ከመምሪያው አመራሮች ጋር ውይይት ባደረገበት ወቅት ነው። የፌዴራል ፖሊስ በተለይም የምስራቅ ፈጥኖ ደራሽ ፖሊስ ለስራ እንቅፋት የሆኑበት ችግሮች እንዲፈቱ ቋሚ ኮሚቴው የበኩሉን ግፊት እንዲያደርግ ጠይቀዋል። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል የምስራቅ ፈጥኖ ደራሽ ፖሊስ በሀገሪቱ ምስራቃዊ ክፍል ዘላቂ ሰላምን ለማስፈን የወንጀል መከላከል ስራውን የበለጠ አጠናክሮ ሊቀጥል እንደሚገባም ቋሚ ኮሚቴው አሳስቧል። የቋሚ ኮሚቴው አባልና የቡድኑ አስተባባሪ የተከበሩ ወይዘሮ ስመኝሽ ሳህሉ የምስራቅ ፈጥኖ ደራሽ ፖሊስ በቀጣናው ወንጀልን ለመከላከል ዘላቂ ሰላምን ለማስፈን መስዋዕትነት እየከፈለ መሆኑን ገልጸው ይህ አኩሪ ተግባር ተጠናክሮ ሊቀጥል እንደሚገባ አሳስበዋል። የኮንትሮባንድ ንግድንና ህገወጥ የሰዎች ዝውውርን ለመግታት በሚደረገው ሁለንተናዊ ርብርብ የምስራቅ ፈጥኖ ደራሽ ፖሊስ ከሌሎች የጸጥታ ኃይሎች ጋር በትብብር የሚፈጽማቸው ተግባራት ተጠናክረው መቀጠል እንዳለባቸውም ጠቁመዋል። የኮንትሮባንድ ንግድን ለመከላከል ሰራዊቱ በወሰደው እርምጃ ከ1.7 ቢሊዮን ብር በላይ ለመንግስት ገቢ ማድረጉንም የምስራቅ ፈጥኖ ደራሽ ፖሊስ መምሪያ አዛዥ ኮማንደር መተኩ መናገራቸውን የህዝብ ተወካዮች ምክር ቤት መረጃ ያሳያል። የሚኒስትሮች ምክር ቤት ባካሄደው 32ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ውሳኔ አሳለፈ። ምክር ቤቱ ውሳኔ ካሳለፈባቸው ጉዳዮች መካከል 4 የፋይናንስ ድጋፍና ብድር ስምምነቶች ተጠቃሽ ናቸው። ምክር ቤቱ ሁሉም ብድሮች ከሀገሪቱ የብድር አስተዳደር ፖሊሲ ጋር የሚጣጣሙ መሆናቸውን በማረጋገጥ ተቀብሎ ረቂቅ አዋጆችን ለህዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው የኢሚግሬሽንና ዜግነት አገልግሎት ባቀረባቸው 3 ረቂቅ አዋጆችና 1 ረቂቅ ደንብ ላይ ነው። ምክር ቤቱ ውሳኔ የሰጠበት 3ኛው ጉዳይ የሲቪልና የቤተሰብ ምዝገባ ረቂቅ አዋጅ ነው። በቀረቡት 3 ረቂቅ አዋጆች ላይም በሰፊው ከተወያየ በኋላ ግብዓቶችን በማከል ወደ ህዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስኗል። ምክር ቤቱ የተወያየበት 4ኛው ጉዳይ የኢሚግሬሽንና ዜግነት አገልግሎት ለሚሰጣቸው አገልግሎቶች የሚያስከፍለውን ክፍያ ለመወሰን በቀረበ ረቂቅ ደንብ ላይ ነው። ምክር ቤቱ በረቂቅ ደንቡ ላይ ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ እንዲወጣና ከወጣበት ቀን ጀምሮም በስራ ላይ እንዲውል በሙሉ ድምፅ ወስኗል። በመጨረሻም ምክር ቤቱ የተወያየው በውጭ ጉዳይ ሚኒስቴር በቀረቡ 2 የሁለትዮሽ ስምምነቶች ላይ ነው። የመጀመሪያው በኢትዮጵያና በሩሲያ መንግስታት መካከል ያለውን የአየር አገልግሎት ስምምነት ወደ ላቀ ደረጃ ለማሸጋገር የተፈረመ ስምምነት ነው። ሌላው በኢትዮጵያና በኢንዶኔዥያ መንግስታት መካከል የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት የተደረገ ስምምነት ነው። ምክር ቤቱ ስምምነቶቹ ኢትዮጵያ ከሁለቱ ሀገራት ጋር ያላትን የሁለትዮሽ ግንኙነት ይበልጥ የሚያጠናክሩና በሀገራቱ መካከል ያለውን ኢኮኖሚያዊና ማህበራዊ ትስስር የሚያጎለብቱ እንደሆኑ በመገንዘብ ረቂቅ አዋጆችን በሙሉ ድምፅ አጽድቆ ለህዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። ኢትዮጵያ ወደ ቀደመ ሰላም እንድትመለስ ተከታታይ የሰላም ግንባታ ስራ መስራት እንደሚያስፈልግ ተገለጸ።
ይህ የተገለጸው የሰላም ሚኒስቴር ከትግራይ ክልል ጊዜያዊ አስተዳደር የብዝሃነትና የህዝብ ግንኙነት ጽህፈት ቤት ጋር በመተባበር ከክልልና ከዞን የሃይማኖት ተቋማት ጉባኤ አመራሮች ጋር በአክሱም ከተማ ባካሄደው የምክክር መድረክ ነው። በምክክሩ የሰላም ሚኒስቴር የሥራ አመራር ዋና ሥራ አስፈጻሚ አቶ መፍቱ ካሳ አባቶቻችን ለዘመናት በጥበብ ያቆዩልንን የአብሮነትና የመቻቻል ታሪካችንን መጠበቅ ባለመቻላችን ባለፉት ጥቂት ዓመታት ወደ አላስፈላጊ ግጭቶች በመገባቱ በህዝቦች መካከል ያለመተማመን፣ የስጋትና የጥርጣሬ መንፈስ ተስተውሏል ብለዋል። ይህ ያለመተማመን መንፈስ ተወግዶ የህዝብ ለህዝብ ግንኙነቱ ተጠናክሮ ሰላማችንና አብሮነታችን ወደ ቀደመ ሁኔታው እንዲመለስ ተከታታይ የሰላም ግንባታ ስራ መስራት ያስፈልጋል ብለዋል። በሰላም ግንባታ ሂደት ግጭቶችን ወደ ሰላማዊ ሁኔታ ለመመለስ ደግሞ የሃይማኖት ተቋማት ሚና የጎላ መሆኑንም ጠቁመዋል። የትግራይ ክልል ጊዜያዊ አስተዳደር የብዝሃነትና የህዝብ ግንኙነት ጽህፈት ቤት ኃላፊ አቶ ካልአዩ አሰፋ በበኩላቸው ሰላም የምትናፈቅ ሀብት ናት ብለዋል። የሃይማኖት ተቋማት ሰላምን የሚያደፈርሱ ነገሮችን ሁሉ የሚጠየፍ ትውልድ በመገንባት የበኩላቸውን ኃላፊነት እንዲወጡ ማሳሰባቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት 11 የምክክር አጀንዳዎችን ለይቶ ለሀገራዊ የምክክር ኮሚሽን አስረከበ። ምክር ቤቱ ካቀረባቸው አጀንዳዎች መካከል የሀብትና የስልጣን ክፍፍል፣ የፌዴራል ስርዓት አወቃቀር እንዲሁም የፖለቲካና የሃይማኖት መስተጋብር ጉዳዮች ዋና ዋናዎቹ ናቸው። ደምሰው ሽፈራው ተጨማሪ አለው። በኢትዮጵያ አጠቃላይ ከ4000 በላይ የሲቪል ማህበረሰብ ድርጅቶች ያሉ ሲሆን ከእነዚህም ውስጥ 367 የሚሆኑት ድርጅቶች የተሳተፉበት የአገራዊ ምክክር ኮሚሽን መወያያ አጀንዳ ማሰባሰብ ስራ ተጠናቆ ለኮሚሽኑ አስረክበዋል። እነዚህ አጀንዳዎች በኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት አስተባባሪነት የተሰበሰበ ሲሆን የፌዴራል ስርዓት አወቃቀር፣ የፖለቲካና ሃይማኖት መስተጋብር እንዲሁም የሀብትና የስልጣን ክፍፍል ጉዳዮችን ጨምሮ 11 የመወያያ አጀንዳዎች ማሰባሰባቸውን የምክር ቤቱ ዳይሬክተር ተወካይ ወይዘሮ ሀና ወልደ ገብርኤል አስታውቀዋል። አክለውም የሲቪል ማህበረሰብ ድርጅቶች አጀንዳ ከማሰባሰብ በተጨማሪም ዜጎች ስለ አገራዊ ምክክሩ በቂ ግንዛቤ እንዲኖራቸው በማድረግ በኩል ከፍተኛ ኃላፊነት እንደሚኖራቸው ጠቁመዋል። በሀገራችን ያለ መግባባት መንስኤዎች ምንድን ናቸው በሚል በተለይ ደግሞ መሰረታዊ የሆኑ ችግሮችን አንድ፣ ሁለተኛ ደግሞ አሁናዊ የሆኑ ችግሮች ደግሞ ምንድን ናቸው የሚለውን ሲቪል ማህበረሰቡ ወደፊት ፎርዋርድ እንዲያደርግ ለማድረግ ሞክረናል። ሌላኛው የግንኙነት ጉዳዮችን አስመልክቶ እንደዚሁ ሲቪል ማህበረሰቡ የሚያያቸው የግንኙነት ስንል በመንግስትና በህዝብ፣ በህዝብና በህዝብ ያሉትን ግንኙነቶች አስመልክቶ ምን ምን አጀንዳዎች አሉ የሚለውን እንደዚሁ ለመሰብሰብ ሞክረናል። ሌላኛው የፖለቲካ ባህልን አስመልክቶ ነው። ስለዚህ በዚህ ዙሪያ ሰብስበን በጣም እጅግ ብዙ ቁጥር ያለው የአጀንዳን የሰበሰብ ነው። እነዚህን አጀንዳዎች ግን ባለሙያ በማካተት ወይም ኢንጌጅ በማድረግ እነዚህ የተሰበሰቡትን አጀንዳዎች ለሲምፕል ለማድረግ በቀላሉ ረዳት በሚያስችል መልኩ ኮምፓይል እንዲደረግ ለማድረግ ሞክረናል። መልሰን የተሰበሰቡትን አጀንዳዎች ራሱ ሲቪል ሶሳይቲ ይህን የሰጠውት አጀንዳ ይህን አላካታታችሁልኝ የሚለው ካለ ብለን ደግሞ እንዲሁ የቫሊዴሽን መድረክ አዘጋጅተን ነበረ። በዛ ኢቫሉዌት ካስደረግ ነው በኋላ ነው ያወጣ ነው ማለት ነው። በመድረኩ ላይ ተገኝተው የአጀንዳ ሰነዱን የተረከቡት የኢትዮጵያ አገራዊ የምክክር ኮሚሽን ኮሚሽነር አምባዬ ኡጋቶም በአገራዊ ምክክር ሂደቱ ላይ ያለመተማመንና መጠራጠሮች እንደሚስተዋሉ አንስተው፣ ነገር ግን እነዚህ ሁኔታዎች ዳር ቆሞ በመመልከት ሳይሆን ሊፈታ የሚችለው ተቀራርቦ መስራት ሲቻል ነው ብለዋል። ለዚህም የሲቪል ማህበረሰብ ድርጅቶች አስፈላጊነትና አቅም ከፍተኛ ሲሆን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ህብረት በኩል እየተደረጉ ያሉ እንቅስቃሴዎች ማሳያ የሚሆኑ ናቸው ብለዋል። ብዙ አለመተማመኖች ነበሩ። እኛም ጨምረን በፕሮሰሱ ላይ ጥያቄዎች ነበሩብን። ነገር ግን እነዛ አለመተማመኖች የሚፈቱት ዳር ላይ ቆመን በመመልከት አይደለም፣ አብሮ በመስራት ነው በሚል በተለይ የሲቪል ሶሳይቲ ኤክሶክ ይህን ከረጅ ወስዶ በእያንዳንዱ ሂደታችን ውስጥ ከኛ ጋር ሆኖ ሲሰራ ነበረ። በዚህ ሂደት ውስጥ ደግሞ ትልቅ ውጤቶችን አግኝተናል እና አሁንም ማመስገን እፈልጋለሁ። የሲቪል ማህበረሰብ ድርጅቶች ምክር ቤት ከአገራዊ ምክክር ኮሚሽኑ ጋር እያከናወናቸው ያሉ ስራዎች በዚህ የሚያቆሙ ሳይሆን እስከ ፍጻሜው ድረስ ቀጣይነት እንደሚኖረው ተገልጿል።
ኢትዮጵያ የዓለም ንግድ ድርጅትን በአባልነት ለመቀላቀል የምታደርገውን ጥረት ማፋጠን የሚያስችል ውይይት ተደረገ። ውይይቱ የተደረገው በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አርጋና በዓለም የንግድ ድርጅት የአዲስ አባል ሀገራት ድርድር የስራ ዘርፍ ዳይሬክተር ማይካ ኦሺካዋን መካከል ነው። በውይይቱ ሚኒስትር ዴኤታው በኢትዮጵያ በኩል የዓለም ንግድ ድርጅትን ለመቀላቀል እየተደረጉ ያሉ ቴክኒካዊ ድርድሮች በፍጥነት አልቀው ድርጅቱን ለመቀላቀል በመንግስት በኩል ቁርጠኝነትና ዝግጁነት እንዳለ ተናግረዋል። የዓለም ንግድ ድርጅትን መቀላቀል የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም ቁልፍ አጀንዳ መሆኑም ተገልጿል። በዚህ ረገድ ኢትዮጵያ አጋዥ የሆኑና ከንግድና ከፋይናንስ ዘርፉ ጋር የተያያዙ አስፈላጊ የፖሊሲ ማሻሻያዎችና ውሳኔዎችን ማሳለፏን ሚኒስትር ዴኤታው ተናግረዋል። ኢትዮጵያ በምስራቅ አፍሪካ የትልቅ ኢኮኖሚ ባለቤት ሀገር እንደመሆኗ የዓለም ንግድ ድርጅትን መቀላቀሏ ለድርጅቱ መጠናከር ትልቅ አስተዋጽኦ እንደሚኖረውም አክለው ጠቅሰዋል። ማይካ ኦሺካዋን በበኩላቸው ኢትዮጵያ ድርጅቱን ለመቀላቀል የጀመረችውን ድርድር ሂደት ለማፋጠን የድርጅታቸው ሴክሬታሪያት አስፈላጊውን ድጋፍ እያደረገ መሆኑን ጠቅሰው ይህንኑ ድጋፍ አጠናክሮ ለማስቀጠልም ቃል ገብተዋል። ሁለቱ የስራ ኃላፊዎች ይህንኑ ሂደት ለማገዝ በሚያስችሉ ዝርዝር የቴክኒክ ስራዎች ላይ መምከራቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። በኦሮሚያ ክልል ምዕራብ ሸዋ ዞን ባኮቲቤ ወረዳ መንግስት ኦነግ ሸኔ እያለ የሚጠራው ነገር ግን ራሱን የኦሮሞ ነጻ አውጪ ጦር አድርጎ የሚቆጥረው ታጣቂ ቡድን አባላት እጃቸውን እየሰጡ እንደሚገኙ ተገለጸ። በዚህም 4 የታጣቂ ቡድኑ አባላት እጅ ሲሰጡ 5 ታጣቂዎች ደግሞ ከነ ሙሉ ትጥቃቸው መማረካቸው ተገልጿል። እጅ ከሰጡና ከተማረኩ የቡድኑ ታጣቂዎችም የተለያየ አይነት የጦር መሳሪያ መያዙ ተመልክቷል። የባኮቲቤ ወረዳ አስተዳዳሪ መርጋ አየለ እንደተናገሩት ከማህበረሰቡ ጋር በቅንጅት እየተሰራ ባለ ስራ በርካታ የታጣቂ ቡድኑ አባላት እጃቸውን እየሰጡ ነው። እጃቸውን የሰጡ ታጣቂዎች ቡድኑ የሚያካሂደው ትግል ትክክል እንዳልሆነ ተረድተው ከትግሉ እንደወጡ መግለጻቸውን ጠቅሶ የዘገበው የወረዳው መንግስት ኮሚኒኬሽን ነው። በማህበራዊ ሚዲያ የሚደርሱ ጾታዊ ጥቃቶች እየተበራከቱ መምጣታቸውን የአዲስ አበባ ከተማ ነዋሪዎች ተናገሩ። የኢትዮጵያ ሴት ሰብአዊ መብት ተሟጋቾች ጥምረት በበኩሉ ድርጊቱን ለመከላከል የመንግስት ፖሊሲዎች መሻሻል እንደሚገባቸው ጠቁሟል። ትርሴት ሀብቴ ተጨማሪ አላት። በሀገሪቱ በማህበራዊ ድረገጽ ላይ የሚደርሱ የሴቶች ጥቃትና የጥላቻ ንግግሮች እየተባባሰ መምጣቱን የኮሚትድ ኢንፎርሜሽን ሬት ሲአይአር ጥናት አመለከተ። ጥቃቱ የሚደርሰው በፌስቡክ፣ በቴሌግራም፣ በኤክስ ገጾች ላይ እንደሆነም ጥናቱ አረጋግጧል። ይህ ደግሞ ሴቶች በማህበራዊ ህይወታቸው እንዲገለሉ እያደረጋቸው መሆኑን ቮይስ ኦፍ አሜሪካ ቪኦኤ ከሶስት ቀን በፊት ያወጣው መረጃ ያስረዳል። በጥናቱ መሰረት ቃለመጠየቅ ከተደረገላቸው ሴቶች መካከል ከ 78 በመቶ በላይ የሚሆኑ በማህበራዊ ሚዲያ ምክንያት ጥቃት ከደረሰባቸው በኋላ የፍርሃትና የጭንቀት ስሜት እንደሚኖራቸው ተንጸባርቋል። ኢሳት ያነጋገራቸውም የአዲስ አበባ ከተማ ነዋሪዎች በማህበራዊ ድረገጽ አማካኝነት የሚደርሰው የሴቶች ጥቃት ቀላል እንዳልሆነ ይናገራሉ። አሁን ላይ ደግሞ በተለይ በጣም በስቷል አይደለ? ኖርማል ነገር እየሆነ ነው ያለው። በተለይ ኢንቦክስ ላይ ምናምን ያጋጥማል። በጣም እንዴት ነው አንገት የሚያስደፉ የሆነ የሚያስደነግጡ ምን ሆነው ነው ምናም ከነሱ ፐርሶናሊቲ ጋር የማሄድ ብቻ እንደሱ አይነት ሴቶች አሉ። እና ሴቶችን ተስፋ ያስቆርጣል በጣም። ብቻ ለሴቶች ከባድ ነው። አንገቷን ደፍታ በማህበረሰብ ውስጥ ማለት እንደማትችል ይሄ ሴቶችን ዝቅ የሚያደርጉ ናቸው። ከአላማቸው የሚያስወድቁ ናቸው። ጥሩ ሰራው ብላ ማለት ገና እንዴት ነው እየተነሳሳች ያለችን ሴት ወደታች በደንብ የሚጥሉ ናቸው። እና በጣም መጥፎ ናቸው። ሴቶች ላይ በጣም ጫና አለ ማለት አሁን መብት ሆኗል። መብት የሆነ ነው የሚመስለው የነጻነት የመናገር ነጻነት ተብሎ ሰው የፈለገውን ነገር ያወራል፣ ይናገራል። ከትችት ያልፍና ስድብም ይሆናል፣ ንቀት ይሆናል፣ ዘለፋ ይሆናል። እና ስነ ልቦናዊ ጉዳት የሚያደርስ ከሆነ ቅጣት ሊኖር ይገባል። ሶሻል ሚዲያ መጠቀም ከጀመርኩ 10 ዓመት ያልፈኛል። ኤክስፔክት ማላረጋቸው ሰዎች ኦር ደግሞ ማላቃቸው ሰዎች የማይሆኑ ቪዲዮዎች ይልኩልኝ ነበር፣ የማይሆኑ ቴክስቶች ይልኩልኝ ነበር። እና ከዚህ የተነሳ ኮምፕሊትሊ መጠቀም አቁም ያለው ፌስቡክ ማለት ነው። አሁን በቅርቡ ጓደኛዬ የማይሆን ፎቶ ታግ ምናምን ተደርጋ አይቻለሁ። የማንፈልገው ነገር አለመቀበል ነው። የምንፈልገው ነገር የመቀበል መብቱ እኛ ላይ ነው ያለው። የማልፈልገው ከሆነ ሪስፖንድ አልሰጥበትም፣ አልፈዋለሁ። ሪስፖንስ ካልሰጠሁት ደግሞ ተደጋግሞ አይመጣም። በቴክኖሎጂ ድጋፍ የሚቃጡ ጾታን መሰረት ያደረጉ ጥቃቶችና ትንኮሳዎች ዙሪያ የሚሰሩ የሚመለከታቸው አካላትም
ማህበራዊ ድረገጽ በሴቶች ላይ የሚያደርሰው ተጽዕኖ ቀላል አለመሆኑን ገልጸው ጥቃቱ እንደ ወንጀል ተቆጥሮ እርምጃዎች መውሰድ ተገቢ እንደሆነ አብራርተዋል። ሶሻል ሚዲያ በጣም እየተስፋፋ ነው። ሁላችንም ዲጂታል ፕሬዘንሳችን በጣም እየሰፋ ነው ያለው አሁን ላይ እና በማናስበው መልኩ በማናየው መልኩ በጣም አፌክት እየተደረገ ነው። ከሄት ስፒቾች ጀምሮ ጾታን ተኮር ያደረጉ በጣም ሄት ስፒቾች በየሶሻል ሚዲያው አሉ። እንደ ክራይም መወሰን አለበት። ህጎቻችንም በጣም በዚህ ሌንስ መታየት አለባቸው። እንዲሁም ቴክኖሎጂ አሁን ላይ በጣም እንደዚህ ሶሻል ሚዲያዎች ምናምን ነገር የምንላቸውም ከእነሱም ጋርም አንድ ላይ ሆኖ ሜንሊ መስራት የሚቻልበት ነገር ቢኖር ኮላቦሬሽን ይፈልጋል። እንደ አንድ ኮምባት የምናደርገው ብቻ ሳይሆን እንደ ማህበረሰብ ራሳችንም በጣም ኮምባት ማድረግ ያለብን ነገር ነው። የኢትዮጵያ ሴቶች ሰብአዊ መብት ተሟጋቾች ጥምረት ምክትል ፕሬዝዳንት ቤተልሔም አካለ ወርቅ የጥቃቱ ሰለባ የሆኑ ሴቶች መረጃ በመስጠት ማገዝ እንደሚገባቸውና የመንግስትም ፖሊሲዎች መሻሻል እንዳለባቸው አሳስበዋል። አይ ቲንክ ኃላፊነቱ መጀመር ያለበት ብዬ የማስበው ከሴቶች ይመስለኛል፣ ከራሳችን ይመስለኛል። ምክንያቱም እኛ ዲጂታል ስፔሱ ላይ ያለንና እንደዚህ አይነት ነገሮች ኤክስፒሪየንስ ያደረግን ጋዜጠኞች፣ ፖለቲከኞች፣ ቢዝነስ ኦነሮች፣ ፋሽን ሞዴሎች፣ አክቲቪስቶች፣ አድቮኬሲ የምንሰራ ሰዎች በጠቅላላ ሪሰርቾችን ማገዝ መቻል አለብን፣ ኤክስፒሪየንሳችንን ማሳወቅ አለብን። ዲጂታል ስፔስ ላይ እየደረሰ ያለው ነገር ፌር እንዳልሆነና በጣም ዳሜጅ እንደሚያደርገን በዳታ አስደግፈን ለሚመለከታቸው አካላት በሙሉ ማቅረብ አለብን የሚል እምነት አለኝ እኔ። ከዛ ውጪ ግን ፖሊሲዎች መሻሻል አለባቸው። ኤቭሪባዲ መሳተፍ አለበት፣ የሁሉም ኃላፊነት ነው። ስለዚህ አቮይድ ማድረግ ስለማንችል እሱን ሴፍ የማድረግ ሴፍ ጋርድ የማድረግና ሴቶችን ስፔስ እንዲኖራቸው የማድረግ ኃላፊነት የሁሉም ነው የሚሆነው። ነገር ግን ኢንስፓይሬሽኑ መምጣት ያለበት ከሴቶችና እየደረሰ ካሉት ሰዎች ነው ብዬ አስባለሁ። ይሄ ኮሚትድ ኢንፎርሜሽን ሬት ሲአይአር በጥናቱ ከ2000 በላይ በሴቶች ላይ የጥቃትና የጥላቻ ንግግሮች ማግኘቱን አስታውቋል። በሀገሪቱ የሚስተዋለው የጸጥታ ችግር በቤንሻንጉል ጉሙዝ ክልል የሕክምና ግብዓቶች እጥረት እንዲፈጠር መንስኤ መሆኑ ተገለጸ። ችግሩን ለመቅረፍ ክልሉ ከጤና ሚኒስቴርና ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር በጋራ እየሰራ መሆኑ ተገልጿል። ሰላማዊት ሙሉጌታ ተጨማሪ አላት። በኢትዮጵያ ላለፉት ዓመታት በተለያዩ አካባቢዎች የተፈጠሩ አለመግባባቶች የዜጎች የመፈናቀል የሞትና የረሃብ ምክንያት ሆኖ እንደቀጠለ ነው። በዚህም ችግር የተነሳ የትራንስፖርት አገልግሎት በበቂ ሁኔታ ባለመኖሩ በዜጎች የጤና ሁኔታ ላይና በሀገሪቱ ኢኮኖሚ ላይ በእጅጉ ተጽዕኖ እየፈጠረ እንደሆነ ይታወቃል። ከዚሁ ጋር ተያይዞ የቤንሻንጉል ጉሙዝ ክልል ጤና ቢሮ የፕሮግራም ዘርፍ ምክትል ኃላፊ አቶ አብዱል ሙኒያም አልበሽር በሀገሪቱ የሚስተዋለው የጸጥታ ችግር ምክንያት በቤንሻንጉል ጉሙዝ ክልል የመድኃኒትና የሕክምና ግብዓት እጥረት መኖሩ ተናግረዋል። ከአዲስ አበባ ወደ ክልሉ መዲና አሶሳ ያለው መንገድ ከተዘጋ ከአራት ዓመት በላይ ሆኖታል ያሉት ምክትል ኃላፊው በዚሁ ምክንያት በአየር ትራንስፖርት መድኃኒቶችን ለማስገባት ቢሞከርም የህብረተሰቡን ፍላጎት ማሟላት እንዳልተቻለ አክለዋል። ያው መድኃኒትን በሚመለከት እንደ ሀገር ያለ እጥረቱ እንዳለ ሆኖ በክልላችን ደግሞ የዚህ የመንገዱ መዘጋት የዚህ ከአዲስ አበባ ወደ አሶሳ ያለው የህዝብ ትራንስፖርት መንገዱ መዘጋት በምንፈልገው ልክ መድኃኒት ከማዕከል ወደ ክልል መድኃኒት ማምጣት እየተቸገርን ያለ ነው። እንደ ነገርኩሽ ያው በተደጋጋሚ በጤና ሚኒስቴር በኩልም ያው መድኃኒቶች በአውሮፕላን እንዲመጡ የማድረግ ስራዎችን ሰርተናል። ነገር ግን እንደገለጽኩልሽ አንደኛ ያው በአውሮፕላን ግባ ሲመጣ ምን ያህል ኮስቲ ኤክስፔንሲቭ ነው፣ ከፍተኛ ወጪ ነው የሚጠይቀው። ሙሉ በሙሉ መድኃኒት የለም ሳይሆን ከማዕከል ጋር ሲነጻጸር እዚህ ላይ ክፍተት አለ ነው። ምክንያቱም በጀባም በአውሮፕላንም የሚመጣው መድኃኒት እዚህ ጋር ያለውን የህዝቡን ፍላጎት ማርካት አልቻለም። የተፈጠረውን የግብዓትና የመድኃኒት እጥረት ችግር ለመፍታት ከጤና ሚኒስቴርና ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር በጋራ እየተሰራ መሆኑን ገልጸው ሌሎች ባለድርሻ አካላትም ያለውን ችግር በመረዳት ትብብር እንዲያደርጉ ጠይቀዋል። እና የመሰረታዊ የሆነ መድኃኒት አቅርቦት አለ፣ እሱን ለማሻሻል እየሰራን ነው። ከማገር ጋር ሲነጻጸር ደግሞ እንደነገርኩሽ የተወሰኑ ክፍተት አለ እዚህ በክልል ማለት ነው። እዚህ ያንን ክፍተቱን ለማጥበብ እየሰራን ያለንበት ሁኔታ ነው ያለው ማለት ነው። ሌሎችም ባለድርሻ አካላት ያግዙን ብለን ጥሪ እናስተላልፋለን። ስለዚህ አሁን ያለውን የመድኃኒት አቅርቦት ክፍተት እንግዲህ እንደ ሀገር መቶ በመቶ መድኃኒት ማቅረብ አይቻልም። አትሊስት ግን ያለውን ክፍተት ለማጥበብ እገዛ ቢያረጉልን መድኃኒት አቅርቦት ላይ የሚሰሩ አጋር ድርጅቶች፣ ለጋሽ ድርጅቶች እዛ ላይ ቢያግዙን የሚል መልእክት ነው ማስተላለፍ።
የጤና ሚኒስትሯ ዶክተር መቅደስ ዳባ በጸጥታው ችግር ምክንያት ጉዳት ለደረሰባቸው አካባቢዎች በተወሰነ ሁኔታ መድኃኒቶችን ማሰራጨት የተቻለ ቢሆንም አሁንም ድረስ ያሉ ተግዳሮቶችን ለመቅረፍ እየተሰራ መሆኑን የገለጹት በዘጠኝ ወራት የእቅድ አፈጻጸም ግምገማ ወቅት ነው። በአጠቃላይ እንግዲህ እንደ ተግዳሮት ያየናቸው ነገሮች ሁላችንም እንደምናውቀው በሀገር አቀፍ ብቻ ሳይሆን በዓለም አቀፍ ያሉን ትልቅ አስቸጋሪ ጉዳዮች እንደነበሩ ሁላችንም እናውቃለን። ይህ ደግሞ የግብአቶችን አቅርቦት ትንሽ ዝቅ እንዲል አድርጎታል። ይህ ደግሞ እንግዲህ እንደምናየው የከፍተኛ ዋጋ መጨመር፣ የዋጋዎች ፍላክቹዌት ማድረግ ትልቅ አንድ የመድኃኒት ፍላጎታችንን ማሟላት ያልቻልንበት ችግር ሆኖ ታይቷል። የውጭ ምንዛሬ ችግር፣ በተለያዩ የሀገራችን ክፍሎች የተከሰቱት አለመረጋጋቶች፣ የተለያዩ ወረርሽኞች ከዚህ በፊት ከነበረው ይልቅ ዓለም በተለየ ሁኔታ ለተለያዩ ወረርሽኞች በማህበረሰባችን ተጋላጭ መሆኑ፣ እንዲሁም ደግሞ ጤና ኬላዎቻችንን በምንመለከትበት ጊዜ የሕክምና ግብዓቶች በወቅቱ አለመቅረባቸው፣ አንዳንድ ጊዜ በተለይ እቃዎች በምንፈልግበት ጊዜ የኦፕሬሽን መስሪያ መብራቶች፣ ጠረጴዛዎች፣ እነዚህ ብዙ ጊዜ የአቅርቦት ችግር ወይ የመዘግየት ችግር እንዳለ እናያለን። ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ የማህበረሰብ ክፍሎች ወደ ደረቃማ ቦታ የማስፈር ስራ እየተሰራ መሆኑን የጋምቤላና የደቡብ ኢትዮጵያ ክልሎች ገለጹ። ከባድ መጠን ያለው ዝናብ በሚጥልበት ወቅት በማህበረሰቡ ላይ ጉዳት እንዳይደርስ የሚያግዙ ስራዎች እየተሰሩ መሆናቸውን ክልሎቹ አስታውቀዋል። መሰረት ባዩ ተጨማሪ አላት። የኢትዮጵያ ሜትሮሎጂ ኢንስቲትዩት ከቀናት በፊት ባወጣው መረጃ በቀጣዮቹ 10 ቀናት የበልግ ዝናብ ተጠቃሚ የሆኑ አካባቢዎች ከቀላል እስከ ከባድ መጠን ያለው ዝናብ እንደሚያስተናግዱ ገልጿል። ከዚህ ጋር ተያይዞ ከጥንቃቄ አኳያ ምን አይነት ስራዎች እየተሰሩ ነው ሲል ኢሳት የጋምቤላና የደቡብ ኢትዮጵያ ክልሎችን አነጋግሯል። በዚሁ መሰረት የደቡብ ኢትዮጵያ ክልል ኮሚኒኬሽን ኃላፊ ሰናይት ሰለሞን በክልሉ ከሚገኙ ዞኖች ውስጥ 10 ያህሉ ለጎርፍ ተጋላጭ ናቸው ሲሉ እንዲህ ይገልጻሉ። በጎርፍ አደጋ የሚጠቁ አካባቢዎች በርካታ ናቸው። በእኛ ክልል ማለት ኦልሞስት 12 ዞኖች አሉ። ከ12 ዞኖች መካከል ወደ 10 ገነማ የሚሆኑቱ ይጠቃሉ ማለት ነው በጎርፍ። ከዚህ ቀደም በነበሩት ዓመታት በጣለው ዝናብ ምክንያት በንብረትና በሰዎች ላይ ጉዳት አስከትሎ ነበር ያሉት ኃላፊዋ፣ አሁን ላይ የኢትዮጵያ ሜትሮሎጂ ኢንስቲትዩት በወጣው ትንበያ መሰረት ለጎርፍ ተጋላጭ የሆኑ አካባቢዎች ላይ የሚኖሩ ሰዎችን ወደ ደረቃማ አካባቢዎች የማስፈር ስራ እየተሰራ ነው ብለዋል። ከዚህም ቀደም በነበሩ የክረምት ወቅት ለጎርፍና ለናዳ አደጋ ተጋላጭ የሆኑ አካባቢዎችን ለይቶ እኛ ላይ መደረግ ያለበትን ጥንቃቄ፣ ቅድመ ጥንቃቄ በሚመለከት ግብረ ኃይል ተዘጋጅቶ እቅድ አዘጋጅቶ ወደ ዞኖቹ ወይም ህዝቡ ወዳለበት ቦታ የመላክና በተለይ ደግሞ በናዳ ከሚጠቃበት አካባቢ ላይ ህዝቡ ወደ ተሻለ ስፍራ እንዲሰፍር የማድረግ ስራ እየተሰራ ይገኛል። በተመሳሳይ በጋምቤላ ክልል ላይም ባለፈው ዓመት በጎርፍ ምክንያት የመንገድና ሌሎች መሰረተ ልማቶች ላይ ጉዳት መድረሱን የሚገልጹት ደግሞ የጋምቤላ ክልል አደጋ ስጋት ስራ አመራር አገልግሎት ኃላፊ ጋተቤልሙን ናቸው። በወረዳዎቹ ህዝቡ የሚፈናቅሉበት ቦታዎች የውሃ መከላከል ስራ እየተሰራ ነው። ህዝብ አዋርነት ተደረገው ሁሉም ሰው ወደ ደረቃማ ቦታ እንዲሄዱ ከተሞቹን የውሃ መከላከል ስራ እንዲሰራ ውይይት ተደርጎ ስራ እየተሰራ ነው። በዘንድሮ ዓመትም ችግሩ እንዳይፈጠር የመከላከል ስራዎች እየተሰሩ መሆኑን ያነሱት ኃላፊው፣ ነገር ግን በቂ አይደሉም ብለዋል። የጋምቤላ ክልል የመሬት አቀማመጥ አመቺ ባለመሆኑ ጥናት ተደርጎ ሌሎች ተጨማሪ ስራዎችንም መሰራት አለባቸው ሲሉ ኃላፊው አብራርተዋል። የተሰሩ ስራዎች የመከላከል ስራ እየተሰራ ቢሆንም እንደዚህ በቂ አይደለም። ምንድነው የጋምቤላ የመሬት አቀማመጥ ፕሌት ስለሆነ እነዚህ በጥናት ነው የሚሆነው። ውሃ በትክክል እንዲሄዱ በነፃነት እንዲሄዱ ጥናት ተደረጎ የተዘጉ ቱቦዎች ካሉ ተከፍቶ በመንገድ የተዘጋ ቦታዎች ካሉ መንገዶች ተስተካክለው ውሃ እንዲያልፍ እና ጥናት ተደርጎ ቢሆን ነው ጥሩ። ለምን ህዝቦች ያፈናቀላለው ትላልቆች ወንዞች ናቸው። አራቱ ትላልቆች ወንዝ ባሮ፣ ጊሎ እና አሎሮ እና አኮቦ ወንዝ ናቸው ህዝቦችም ያፈናቀለው። ስለዚህ እንደዚህ አይነት የተሰሩ መሰረተ ልማት አንዳንዴ እንቅፋት የሚሆንበት ጊዜ አለ። መንገድ የውሃ የሚተላለፍበት ቦታዎች ተዘግቶ ዳይቨርት ተደርጎ ወደ
መንደሮቹ እየዳሉ ህዝብ ይፈናቀላሉ። ባለፉት ሳምንታት አዲስ አበባን ጨምሮ በተለያዩ አካባቢዎች የጣለው ዝናብ ያስከተለው ጎርፍ የሰዎችን ህይወት ሲያጠፋ ንብረት ላይም ጉዳት ማስከተሉ የሚታወስ ነው። የፕላስቲክ ብክለትን ያለ አግባብ ማስወገድ ከፍተኛ የጤና እክል እንደሚያስከትል የአዲስ አበባ አካባቢ ጥበቃ ባለስልጣን አስታወቀ። በመሆኑም ግለሰቦችና ተቋማት በፕላስቲክ አወጋገር ላይ ጥንቃቄ ማድረግ እንደሚገባቸው ባለስልጣኑ አሳስቧል። ትርሲት ሀብቴ አዘጋጅተዋለች። ገነት እዘዘው እንደሚከተለው ታቀርበዋለች። ከፕላስቲክ ብክለት ጋር ተያይዞ በ2022 የተጠና ጥናት እንደሚያሳየው በፍጥነት እየተባባሰ የመጣውን የብክለት ደረጃ እልባት ካልተሰጠው በ2024 የፕላስቲክ መጠን በመላው ዓለም ከሚገኙ አሳዎች መጠን በላይ ሊሆን እንደሚችል የተጠቆመ ሲሆን ፕላስቲክን አግባባዊ ባልሆነ መልኩ በሚወገድበት ወቅት ለጤናና ዘርፈ ብዙ ችግሮች እንደሚያጋልጥ የአዲስ አበባ ከተማ አካባቢ ባለስልጣን የሕግ ተከባሪነት ዳይሬክቶሬት ዳይሬክተር ለሚሳ ጉዴታ ይናገራሉ። የፕላስቲክ ብክለት የምንለው ያለ አግባብ ስናስወግድ ደባልቀን ከቤታችን ስናወጣ ወይም መንገድ ላይ የተጠቀምናቸውን ሃይላንዶች ወይንም ሌላ ፌስታሎች ዝም ብለን በከርሌስነስ ወደ መንገድ ላይ ወደ አካባቢ ላይ ጥለን ስናልፍ የፕላስቲክ ብክለት ደረሰ ነው የምንለው። ወደ ውሃ አካላት ይሄዳል። ተቃጥሎ ይሄ አየር ብክለት ሊያመጣ የሚችል በጣም በካይ ጋዞች ከውስጣቸው ይወጣል። እነ ፉራን ዳይኦክሲን፣ እነዚህ ቪኦሲ ቮለታይል ኦርጋኒክ ኮምፓውንድ የሚባሉትን ይለቃል ወደ አትሞስፈሩ ማለት ነው። እነሱ ደግሞ ጋዞች ካንሰር በሽታን ያመጣሉ። ዲሾችን፣ የጎርፍ መሄጃዎችን ብሎክ ያደርጋል። አፈርን ይበክላል። ፕላስቲክ መሬት ላይ ዝም ብለን ስንጥል አፈርን ይበክላል። አፈር ላይ የውሃና የአየር ዝውውር ለፕላንቶች በስራቸው ፕላንት ምግብንና አየርን ስለሚወስዱ እንዳይዛውር ኖርማል ዝውውር እንዳይኖር የውሃና የአየር ዝውውር እንዳይኖር ብሎክ ያደርጋል ማለት ነው። በተለይ ይላሉ ዳይሬክተሩ፣ በከተማው ያሉ ትላልቅ ተቋማት የቆሻሻ አወጋገዳቸው ህብረተሰቡን ለበለጠ የጤና እክል የሚያጋልጡ መሆናቸውን ተናግረው ህጉን ተከትለው መስራት እንደሚጠበቅባቸው ገልጸዋል። በአመት 80 ሺህ ቶን ፕላስቲክ ይመረታል ተብሎ ይገመታል። ከዛ 80 ሺህ ቶን ግማሹን ያክል ወደ ትክክለኛ ቦታው ወደ ሪሳይክል ይሄዳል ይላል ጥናቱ። እና ሌላው 40 ሺህ ቶኑ ወደ የማይገባ ቦታ ይሄዳል፣ ወይ ይቃጠላል፣ ወይ ዲሽ ውስጥ ይገባል፣ ወይ ትልቅ ወንዞች ውስጥ ይገባል። መቼም ከአዲስ አበባ የሚወጡ ወንዞች አቃቂ ነው የሚገቡ፣ ትንሹና ትንቁ አቃቂ፣ አዋሽ ተፋሰስ ነው የሚገባ፣ ወደ ውሃ አካላት ነው የሚሄዱ ማለት ነው። ብክለቱ ብቻ አይደለም፣ ገንዘብን ጭምር ነው የጣል ነው ማለት ነው። ወደ ሪሳይክል ብሄድ ከፍተኛ ገንዘብን ልናገኝበት የምንችለውን ወደሚገባ ቦታ መውሰድ፣ ቆሻሻን ማስወገድ በህግ ወንጀል ነው። በሳይንስ ደግሞ አካባቢን ይበክላል። በከፍተኛ ደረጃ አካባቢያችንን እየበከለ ነው። ፕላስቲኮችን ወስዶ ወደ ኢነርጂ የሚቀይር የመንግስት አለ። ቆሼ አካባቢ ያ ኢን ኮንትሮልድ ኢንቫይሮንመንት ነው ቆሻሻን የሚያቃጥለው። የቆሻሻ አወጋገድ ስርዓት መስተካከል ይገባዋል የሚሉት ዳይሬክተሩ በሀገሪቱ ከሚመረተው የፕላስቲክ ቶን 50% አግባባዊ ባልሆነ መንገድ እንደሚወገድ አብራርተው ብክለትን በመቀነስ የሚወገዱ ፕላስቲኮችን የገቢ ምንጭ ማድረግ እንደሚቻል ጠቁመዋል። ህብረተሰቡ ብቻ አይደለም ባይዘው የቆሻሻን ያለ አግባብ እያቃጠለ ያለው ሆስፒታሎች ጭምር ነው። ኢትዮጵያ ውስጥ አዲስ አበባ ውስጥ የምናየው ኢንሰነሬተር እያሉ ዝም ብሎ በብሎኬት እየገ በከፍተኛ ደረጃ እንትናቸውን ጭሳቸውን ይለቃሉ ማለት ነው። ሀይላንዶችን እያቃጠሉ ፕላስቲኮችን፣ የግሉኮስ ፕላስቲኮችን እያቃጠሉ ለምን ኢንፌክሽስ ወስት ነው ሪሊ ከዛ የሚወጣው በትክክለኛ መንገድ ነው መውጣት ያለበት። እነሱ ወስት ትሪትመንት ፕላንትን ነው እንጂ መገንባት ያለባቸው መስራት ያለባቸው ህጉን ጠብቆ ነው እንጂ መስራት ያለባቸው ዝም ብሎ በዘፈቀደ አየርን እየበከሉ መቀጠል የለባቸው። በዚህ በሽተኛ ታመርታለ፣ በዚህ ደግሞ ታክማለ ነው ማለት ነው። ማቃጠል ካለባቸው ኢን ኮንትሮልድ ኢንቫይሮንመንት ህጉ በሚለው የሚገነባውን ትሪትመንት ገንብቶ በሳይንሱ ነው ማቃጠል ያለባቸው። ካልሆነ ደግሞ ገንዘብ ከፍሎ ትክክለኛ ትሪትመንት ወዳላቸው አካባቢዎች ወስዶ እንዲወገድ ማድረግ። የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን የህግ ተከባሪነት ዳይሬክቶሬት ዳይሬክተር ለሚሳ ጉዴታ የፕላስቲክ ብክለትን ለመከላከል ከግለሰብ እስከ ተቋማት የበኩሉን ኃላፊነት መወጣት እንደሚገባው አሳስበዋል። የውጭ ዜና። ደቡብ ሱዳን
በደቡብ ሱዳን ከሰባት ሚሊዮን የሚበልጥ ህዝብ ለአስከፊ ረሃብ መጋለጡን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ እንዳለው ፖለቲካዊ ስርዓቷ በቅጡ ባልጸናው ደቡብ ሱዳን የረሃብ የተጋለጠው ህዝብ ቁጥር ካለፈው ሚያዝያ ወዲህ እያሻቀበ ነው። ቢሮው እንደገለጸው በተለይ በአየር ንብረት ለውጥ፣ በምጣኔ ሀብት ቀውስና በግጭት በተጎዱ አካባቢዎች የሚኖሩ 80 ሺህ የሚጠጉ የሀገሪቱ ዜጎች እጅግ አስጊ ለሚባል ረሃብ ተጋልጠዋል። ድርጅቱ እንደሚለው በደቡብ ሱዳን ውስጥ በአጠቃላይ 9 ሚሊዮን ህዝብ አስቸኳይ የምግብ እርዳታ ያስፈልገዋል። ባለፈው ሚያዝያ ወር በሰሜን ሱዳን የእርስ በርስ ጦርነት ከተጀመረ ወዲህ ደግሞ ወደ ደቡብ ሱዳን የተሰደደው 670 ሺህ ህዝብ እርዳታ ፈላጊ መሆኑ ተነግሯል። ደቡብ ሱዳን ከሰሜን ሱዳን ተገንጥላ ነፃነቷን ካወጀች እንደ ጎርጎሮሳውያኑ አቆጣጠር ከ2011 ወዲህ እርስ በርስ ጦርነት፣ በጎሳ ግጭት፣ በረሃብና በበሽታ በሚሊዮን የሚቆጠር ህዝብ አልቆባታል። ከአራት ሚሊዮን የሚበልጥ ህዝብ ተፈናቅሏል፣ አሊያም ሀብት ንብረቱ እንደወደመበት ይገለጻል። እስራኤል በእስራኤልና በሐማስ ጦርነት ሳቢያ የሞቱ ፍልስጤማውያን ቁጥር ከ34,000 በላይ መሆኑ ተገለጸ። ይህ በእንዲህ እያለ አሜሪካ ለእስራኤል የ1 ቢሊዮን ዶላር ጦር መሳሪያ ልትልክ መሆኗ ተገልጿል። ሀገሪቱ ከሰሞኑ እስራኤል በንጹሐን ላይ ጥቃት ከፍታለች በሚል የጦር መሳሪያ እንዳይሰጥ ከልክያለሁ ማለቷ የሚታወስ ነው። ደረጀ ይልማ ተጨማሪ አለው። ፕሬዚዳንት ጆ ባይደን የ1 ቢሊዮን ዶላር ጦር መሳሪያ ለእስራኤል ለመስጠት ማቀዳቸውን ቪኦኤ ዘግቧል። እንደ ዘገባው ከሆነ ፕሬዚዳንት ባይደን ይህን እቅዳቸውን ካሳወቁ በኋላ ከሀገሪቱ ምክር ቤት አባላት ተቃውሞ ገጥሟቸዋል። የተወሰኑ የምክር ቤት አባላትም ፕሬዚዳንቱ ለእስራኤል በሚሰጡት የጦር መሳሪያ ድጋፍ ዙሪያ ገደቦችን ስለመጣል እያሰቡ ነውም ተብሏል። እስራኤል ሐማስ ላደረሰው ጥቃት እየሰጠችው ባለው ራስን መከላከል ዘመቻ ከ34,000 በላይ ፍልስጤማውያን ተገድለዋል። እስራኤል ንጹሐንን ከመግደል ባለፈ ሌሎች የከፋ ጥቃት አድርሳለች በሚል በዓለም አቀፉ የጦር ወንጀል ፍርድ ቤት እንድትጠየቅ ግፊቶች እየተደረጉ ይገኛል። ደቡብ አፍሪካ፣ ቱርክና ሌሎችም ሀገራት እስራኤል በጦር ወንጀል እንድትጠየቅ በይፋ እየተንቀሳቀሱ ያሉ ሀገራት ናቸው። የቱርኩ ፕሬዚዳንት ጣይብ ኤርዶጋን ሐማስ የተኩስ አቁም እቅዱን ከተቀበለ በኋላ አሜሪካና አውሮፓ እስራኤል ተኩስ ለማቆም እንድትስማማ በቂ ጫና ሲያሳድሩ እንዳልነበረ ተናግረዋል። እስራኤል በጋዛ እያካሄደችው ያለውን ጥቃት የምታወግዘው ቱርክ ወደ ጋዛ አስቸኳይ እርዳታ እንዲገባ ጥሪ ከማቅረብ አልተቆጠበችም። አንካራ ከእስራኤል ጋር ስታደርገው የነበረውን የንግድ ልውውጥ ሙሉ በሙሉ ያቆመች ሲሆን አሁን ደግሞ ደቡብ አፍሪካ የወሰደችውን እርምጃ መቀላቀሏን ገልጻለች። ኤርዶጋን በኢስታንቡል በተካሄደው የሙስሊም ምሁራን ስብሰባ ላይ ሐማስ፣ ግብፅና ኳታር ያቀረቡትን የተኩስ አቁም እቅድ ተቀብሏል። ነገር ግን የእስራኤል ጠቅላይ ሚኒስትር ኔታንያሁ ጦርነቱ እንዲቆም አይፈልጉም ሲሉ ተናግረዋል። የኔታንያሁ መንግስት ፍላጎት በራፋ የሚገኙ ንጹሐንን ማጥቃት ነው ያሉት ኤርዶጋን አሁን ላይ ማን ሰላምና ንግግር እንደሚፈልግ፣ ማን ቀጣይነት ያለው ግጭት እንደሚፈልግ ግልጽ ሆኗል ብለዋል። ደቡብ አፍሪካ በወገኗ እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች ስትል በዓለም አቀፉ የፍትህ ፍርድ ቤት ፊት አቁማታለች። በሌላ በኩል ደግሞ የኤርዶጋን የደህንነት ኃላፊ የሆኑት ኢብራሂም ካሊን በተኩስ አቁም ጉዳይና እርዳታ በሚደርስበት ሁኔታ ከሐማስ መሪዎች ጋር እሁድ ዕለት በዱሃ መምከራቸውን ሮይተርስ ምንጮች ጠቅሶ ዘግቧል። በጋዛ ጦርነት ከተጀመረበት ጊዜ አንስቶ ያለውን የሟቾች ቁጥር በማጣራት ሂደት ላይ የነበረው የመንግስታቱ ድርጅት በጋዛ ውስጥ ሕይወታቸው ካለፉት መካከል 56 በመቶ የሚሆኑት ሴቶችና ሕጻናት መሆናቸውን አስታውቋል። እስራኤል የመንግስታቱ ድርጅት መሰረት ያደረገው የሐማስን መረጃዎች ነው በማለት ሪፖርቱን ማጣጣሏን የሲጂቲኤን ዘገባ ያመለክታል። ያሙኔይ እስራኤል የሚቀርብባትን የዘር ማጥፋት ክስ በጽኑ መቃወሟንም ማጥቃቷንም አልተወችም። በመጨረሻ አሜሪካ ከቻይና በሚገቡ የኤሌክትሪክ መኪናዎች፣ በፀሐይ ብርሃን በሚሰሩ ባትሪዎች እንዲሁም ብረቶች ላይ የምትጥለውን ቀረጥ በሶስት እጥፍ መጨመሯን አስታወቀች። የፕሬዚደንት ጆ ባይደን አስተዳደር በተለይም በድንቨር በሚገቡ የቻይና ኤሌክትሪክ መኪናዎች ላይ የሚጣለው ቀረጥ ከነበረበት 25 በመቶ በአራት እጥፍ ከፍ እንዲል ማድረጉ ተገልጿል።
በባትሪዎችና ኮምፒውተሮች ላይ የሚጣለው ታሪፍ ደግሞ ከ25% በጽፍ እንዲያድግ መደረጉ ተነግሯል። ውሳኔው ቻይና በመኪና ንግድ ለምትከተለው ፖሊሲ ምላሽ ለመስጠትና በአሜሪካ ከመኪና ምርት ጋር በተያያዘ የሚፈጠሩ የስራ ዕድሎችን ለማስጠበቅ እያለመ መሆኑ ተመልክቷል። ቻይና በበኩሏ በአሜሪካ መንግስት የተላለፈውን ውሳኔ እንደምትቃወም ጠቅሳ ለዚህ ያልተገባ የታሪፍ ውሳኔ የአጸፋ እርምጃ እንደምትወስድ አስታውቃለች። በውሳኔው መሰረትም አሜሪካ ከቻይና በሚገቡ የኤሌክትሪክ መኪናዎች ተጨማሪ 18 ቢሊዮን ዶላር የቀረጥ ገንዘብ ልታገኝ እንደምትችል ተጠቁሟል። ፕሬዚደንት ባይደን በቻይና ላይ እያሳለፉት ከፍተኛ የቀረጥ ጭማሪ በአሜሪካ በሚካሄደው ፕሬዚዳንታዊ ምርጫ የቻይናን ከፍተኛ የመኪና ሽያጭ ከሚቃወሙ አሜሪካውያን ድምፅ ለማግኘት ነው መባሉን ቢቢሲ ዘግቧል። ፕሬዚዳንቱ ቀደም ሲል ቻይና ወደ አሜሪካ የምታስገባቸው የኤሌክትሪክ መኪናዎች የአሜሪካን የመኪና ኢንዱስትሪ እየገደለ ነው በሚል ከተቀናቃኛቸው ዶናልድ ትራምፕ የሰላ ትችት ሲቀርብባቸው እንደነበር ተገልጿል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆይታ አድርጌያለሁ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት ነጻ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።